ከአንቺ መጽሐፍ አንድ መጽሐፉን አንብቤያለሁ። በጣም ደስ ደስ የሚሉ ግጥሞች አሉት። አንድ ደስ ያሉኝን ሁለት ነገሮች ላንብብና ከመሄድሽ በፊት አብረን ተምረናል ቲያትር እና አንድ ለእሷ ብታቀርብላት ደስ ይላታል ያሉኝን ወግ አቀርብልሻለሁ። ተው እሺ፣ ለእናንተ አቀርብላቸዋል፣ ለእናንተ አቀርባል። እሺ፣ ከሚለው መጽሐፍ ያ ሁላችሁም ቅድም ስታደንቁት ነበር፣ እኔም በጣም ወድጀዋለሁ። ቀደም ብሎ ነው የደረሰኝ። አሜን በይ ሀገሬ፣ ህዝብሽን የሚወድ አንቺን የሚመራ ድንግል መሬትሽን አርሶ የሚያጎመራ ጠጠርን ክርዳዱን ግርዱን የሚያጣራ መንጋሽን ጠባቂ በለመለመ መስክ ሰርክ የሚያሰማራ ዋርካ ጥላ ሆኖ በጎችሽን አዳኝ ከነጣቂ ተኩላ ሀብትሽን የማይዘርፍ ከማዕድሽ ቆርሶ ሸሽጎ ማይበላ በገደል ተነጥፎ ድልድይ የሚያሻግር የትናንት ታሪክሽን ከነገ አጣምሮ ዛሬ ላይ የሚያስር የሚተርፍሽ ባይኖር ጠግበሽ ባትበይም አብቃቅቶ የሚያጎርስሽ በሰውኛ ሹመት ህዝብሽን በአንድነት በጥበብ የሚያስርሽ ካደጉት አግዝፎ ነበርሽን አብልጦ ከውኖ የሚያሳምን ከባህል ወራሪ ህዝብሽን የሚያድን በጥበብ ጎዳና ይዞሽ የሚራመድ በተንኮል እንቅፋት ጉልበቱ የማይርድ በሰሪኞች ምክር እቅዱ የማይርድ በቀና ልቦና ከመንበሩ ወርዶ የሚያገለግልሽ አንቺን ከፍ የሚያደርግ ጀግና መሪ ይስጥሽ። መረኩሽ አክብሬ አሜን በይ ሀገሬ። ይሄ እስኪተገበር እስከሚሆን ግና የደቀቀው ጀርባሽ ጎልብቶ እስኪጠና ለጉጉቴ ወደብ ላሻውልሽ ነገ ላሰብኩት አምርሬ አሜን በይ ሀገሬ። ምርቃቴ እስኪሰምር እስኪያርግ ጸሎትሽ ለስኬትሽ ጉዞ ምርኩዝ መሪ ይስጥሽ። አዋቂ ባይሆንም አእምሮ ያልተባ ስለ አንደበት ነስቶት ቃሉ እንኳን ባይሰባ ምንም እንኳን ባይሆን ያጣሽውን ሰላም ቀድሞሽ የሚጠማ አስቦ ባይሰራም እግዚአብሔር ያድልሽ ተነግሮት የሚሰማ መረኩሽ አክብሬ አሜን በይ ሀገሬ። አንድ ሌላ ደስ ያለችኝን ልጨምርና ከዚሁ ግጥም መጽሐፍ ላይ ገጽ 16 የሰካራም ጸሎት የሚወላገዱ እግሮቹን አንጽቶ የሚወናጨፉ እጆቹን ዘርግቶ ግንባሩን ወደ ላይ ወደ አምላኩ አቅንቶ በኮልታፋ አንደበት አምላኩን ተጣራ ተጸጽቶ ጮኸ ጸሎቱ እንዲሰምር ጌታው እንዲራራ ይቅር በለኝ ይቅር በለኝ አለ ከኃጢአቱ ሊጠራ ጨርቄን ማቄን ጥዬ እኔም ስከተል ከነ ጴጥሮስ ጋራ አብሬ ልታደም መንገድክን ልጋራ አልደፍርም ለጎንህ በቀኝህ አልልም አኑረኝ በግራ የሰካራም አምላክ እውነተኛ ዳኛ እድሜ እንዳታልቅ ስጠጣ መናኛ ላይን ሳይከሰት ከሚንቆረቆረው ከባርህ ወለላ ታምር ሲገለጽ ጠጅህን መጽወተኝ በቃና ገሊላ እንደ ማለዳይ ንጋት እንደ ቸርከኝ በረፋዴም ድረስ ሳልወድቅ አስተካክለኝ ጌታ ሆይ ደግፈኝ ጌታ ሆይ እቀፈኝ የመሸበት ጩኸት የሰካራን ጸሎት ብልሃት ትለፈኝ። እሺ፣ ጋብዛት ጋብዛት የተባልኩትን ያን እንግዲህ ማአት ሰዎች ነበር ተሰብስበን የገባነው አይደል? ወደ 3000 ምናምን ሆነን እዚህ ውስጥ እንኳን በኃይሉ ገብረ እግዚአብሔር አለ፣ አንቺ ያለሽ፣ እኔ ያለው እንግዲህ ከማአቶቹ አብዛኞቹ እየሰሩ ነው፣ አብዛኞቹ አሉ፣ አብዛኞቹም አሉ። ያው ተመርጠን ለቲያትር ከገባነው ውስጥ እንግዲህ እግዚአብሔር ይመስገን ሶስታችን እዚህ ተገኝተናል፣ ሌሎቹም አሉና
ጋብዛት ለትዝታ ስለተባልኩ ያኔ እኛ ቲያትር ተምረን ስንቀጥል አንቺ አሜሪካ ሄድሽ ማይቀርበት እና ጋብዛት የተባልኩት ግጥም የምትል ነች። ሰው ባፈቀረ ጊዜ ገጣሚ ይሆናል ይባላል፣ እውነት ነው። ለምን ብትሉ ስምንተኛ ክፍል እያለሁ በእኔ ደርሷል፣ ቀጥሎም በወንድሜ። ያን አይገባኝም እንጂ የምወዳት ልጅ ቢጫ ሸሚዝ አድርጋ ከመጣች እኔም በንጋታው ቢጫ ሸሚዝ ወይም ካኔቴራ ወይም ወደዛ የሚቀራረብ የሆነ ነገር እለብስ ነበር። የትልቅ ሰውም ቢሆንም ከየትም አፈላልጌ ለብሼ ይላል። የወንድ አያቴም ቢሆን ግድ የለኝ። ከዛም ግጥም ገጠምኩ። አንቺ የለበስሽውን እኔም በንጋታው ለብሼ እመጣለሁ። ከለራችን ገጥሟል። ውሃ አጣጭ ይሄነሽ ካሁኑ ታይቶኛል። መማር አቅቶኛል። ላሞኛል። ፈርቼ አልነገርኩሽ ፍርሃት ይዞኛል። ምኑን የቄራ ልጅ ነኝ ብሞት ይሻለኛል ብዬ ነበር። እውነት ነው፣ ሰው ሲያፈቅር ገጣሚ ይሆናል። ምክንያቱን ስናየው ያፈቀረ ላፈቀራት የሆነ ነገር ማለት ይፈልጋል በግጥም። ያፈቀረች ሴትም ላፈቀረች ወንድ የሆነ ስንኝ መቋጠር በገጠርም በከተማም የተለመደ ነው። መቼም የፍቅርም የጀግነትም ግጥም በቦታው ሲቀርብ እንደ አቅራቢው ሁኔታና አቀራረብ ሐዘኑም ሐዘናዘን ይላል፣ የግጥሙ የፍቅሩም ፍቅር ፍቅር ይላል፣ የጀግንነቱም ጀግንነት ጀግንነት መሽተቱ ግድ ነው። እኔ አሁን የማስነበባችሁ ወይም የማቀርብላችሁ ግጥሞች በተለያየ ጊዜያት በተለያዩ መድረኮች ላይ የቀረቡ ግጥሞች ነው። እነዚህን የተለያዩ ግጥሞች ከተለያዩ ሰዎች በእድሜ ከገፉ፣ ከጎልማሶች፣ ከእናቶች፣ ከወጣቶች፣ ከተለያዩ የህብረተሰብ ክፍሎች የተሰበሰቡ ሲሆን እያንዳንዱን ተራ በተራ እናያለን። እኔ ያጋጠመኝንም ወዳጆች የነገሩኝንም። ይህን የሚከተለውን ግጥም ያቀረቡት በጣም በእድሜ የገፉ በሚኖሩበት አካባቢ ራፖር ጸሐፊ የሆኑ አዛውንት ናቸው። የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም በወቅቱ ሰልጥነው ለምረቃ የተዘጋጁ ወታደሮችን ለመሸለምና ለመመረቅ ወደ ጅማ በተጠሩ ጊዜ የዝግጅቱን አስተባባሪዎች እባካችሁ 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 በቆራጡ መሪያችን በጦር ኃይሎች ጠቅላይ አዛዥና በኢሰፓኮ ሊቀመንበር በኢፌዴሪ ፕሬዚዳንት በጓድ መንግስቱ ኃይለማርያም ፊት ስለ ሀገር ግጥም እንዳቀርብ እባካችሁ ብለው በስንት ጉትጎታና ጭቅጨቃ ለምነው የቀረቡ ነበሩ። የዝግጅቱ አቅራቢዎች በዕለቱ ለፕሬዚዳንት መንግስቱ ኃይለማርያም ከሚቀርቡ ዝግጅቶች በተጨማሪ አዝናኝነት ይኖረዋል፣ ቆራጡ መሪንም ያስፈግጋል ብለው ነበር። ሰውየው መድረክ ላይ ወጡ። ርዕስ ሚሊሻ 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 እይዬ በዱር በገደሉ ያለኸው እይዬ የመንግዬ ነብር አንተ ጀግንዬ ሜሎዬ ሜሎካ እስቲ ሳንጃንካ ደግሞ ክላሹንም አድርገው ካካካካ ለአንተ ሲቅረብል ባለቀንድ ማንኪያ። ገጣሚ ነኝ ባዩ ግጥማቸው ሰፊው ህዝብ ባለበት ባቀረቡ ጊዜ መንግስቱ ኃይለማርያም ስላልሳቁና ይበልጥ ኮስተር በማለታቸው ሰውየው ሚሉዬ ሚሉሻ ሚሉካ ሲሉ አቅራቢዎቹ ውረዱ ውረዱ ሲባሉ እምቢኝ በማለታቸውና ሊቀጥሉ ሲሉ እንደ ፈገየ በሬ አንገታቸው በገመድ ተጠልፎ ከመድረክ ወርደዋል። ቀጥሎ ወደ ወህኒ ወርደዋል። ይህ ቀጣዩ ግጥም ወይንም የዘፈን ግጥም የተገኘው ከአንበሳ አውቶቡስ ድርጅት ነው። አንበሳ የከተማ አውቶቡስ ምናምንኛ ዓመቱ ሊያከብርና በሬው ተጥሎ ቁርጡ ጠጁ ይበላ ይጠጣና ለዝግጅቱ የተጠራው በአዲስ አበባ ውስጥ የታወቀ ትልቅ ባንድ ህዝቡን ማዝናናት ይጀምራል። ያ ድግሱን ሲበላና ሲጠጣ የነበረው የአንበሳ ከተማ አውቶቡስ ሰራተኛ በታላቁ ባንድ የዜማ ዝግጅት ምንም ሊዝናናን ሊጨፍር አልቻለም። ይልቅ ሰው ተኮራርፎ ጸጥ። ታላቁ የዝግጅት ቦታ ሬሳ የወጣበት ቤት መሰለ። በዚህ ጊዜ አንድ ጎበዝ ከኋላ ተነሱ። አንበሳ አንበሳ ወፈሪያው አገሳ አንድ ቁጥር ከሳሪስ ተነስታ ትሄዳለች ቢያሳ ሲሉ ህዝቡ በፉጨትና በልልታ ተቀበላቸው። ሁለት ቁጥር ሄደች መካኔሳ አንበሳ ሶስት ቁጥር ትሄዳለች ቶታል ለእኛ ተመችቶናል። አራት ቁጥር ትሄዳለች ሳሪስ እችን ያውራሪስ ሰባት ቁጥር ቆማለች መርካቶ ሌባ የለም ከቶ አምስት ቁጥር ስድስት ቁጥር እያሉ በሞራልና በሰውም ተቀባይነት ቁጥሮቹን እየገጣጠሙ ህዝቡን አዝናንተው ያንን ታላቅ ባንድ ባንድ ለምን የሚል ስም አሰጥተውታል። ቁጥሯን ረሳው እንጂ ስንት ቁጥር ትሄዳለች መርካቶ ሾፌሩና ትኬት ቆራጩ በልቷል እምቦቲቶ ብለዋል። እምቦቲቶ እናንተ አታውቁትም፣ በእኛ ጊዜ የነበረ ምግብ ነው። አንዳንድ ጊዜ ወጣት ሆነን የሰራነውን ስራ ደጋግመን መልሰን አናየውም።
ከውስጣችን ሲወጣ ግን ቋንቋው ሐሳቡ ሁሉ ነገር ውብ ይሆንብንና ሰው ፊት ስናቀርበው በከፍተኛ ደረጃ እንዋረዳለን። እንዲህ ውርደት ካጋጠሙ ግጥሞች አንድ እንዲህ የኛ ጓደኛ ናት መድረክ ላይ ወጣች። ትዝታ የትዝታ ባ ወይኔ ናቲ ወይኔ ጉዴ ቤት ሳነበው እኮ ትክክል ነበር። ትዝታ ወይኔ ይቅርታ የትዝታ ባህር አሳ ነባሪና የማዕበል ወፍጮ ተባብረው ከሰሩ ይበላሉ ቂንጭ። ይቅርታ አርጉልኝ ለሚቀጥለው አሻሽዬ እመጣለሁ ብላ ከመድረክ ላበላ ሆና የወረደችውን ጓደኛችንን ልብ ይሏል። የአንዳንዶቻችን ግጥም እጅግ በጣም ውብ ይሆንና በአቀራረብና በአነባበብ ስህተት ደግሞ ገደል እንከተዋለን። አንዱ ጥሩ ግጥም ይጽፍና ለማቅረብ ግን ፍርሃት ይዘው ለጓደኛው ሲያማክረው አትፍራ፣ ትናንት ግጥም ጻፍን ያሉ ልጆች አንድ ዛሬ ደፍረው በቴሌቪዥን የሚታዩት ደግሞ ለሞላ ቴሌቪዥን ማንም የተነሳ እንደሚጽፍ እባክሽ ይልና በጓደኛው አይዞባይነት ሊያነብ ህዝብ ፊት ይወጣል። ህዝቡ ጋር ሲቆም የህዝብ አይን እሳት ነው። ራሱን ለህዝቡ እንቆለልጬ ብሎ ከመድረክ ይወርዳል። አንዳንዶች ደግሞ እነዚህ በራስ መተማመን ሳይኖራቸው ግጥም ለማንበብ ፍላጎት ያላቸው ናቸው። አንዷ በቅርብ ያገባች ነች፣ እርጉዝ ናት። መድረክ ላይ ወጣች። እስቲ ሆዴን ይዩት እንዲህ አገፍጥጡ፣ እስቲ ሆዴን ይዩት እንዲህ አገፍጥጡ፣ አያችሁት ሆዴን እንዲህ ከፊት ወጥቶ። ሆ አበሻ ይገርማል፣ ነገረኛ አይደል ተረተኛ አይደል ሆዴን እንዲሰራው እንትን እኳል እንትን እንዳላለው። አንዳንድ ጊዜ ደግሞ በጭብጨባ የሚያልቁ ግጥሞች አሉ። የግጥም አድናቂው ይጀምረውና ሳያልቅ በጭብጨባ ይዘጋዋል። ለዚህ ምሳሌና ውረድ ውረድ ከመድረክ ከሚባሉት ግጥሞች ደግሞ አንድን ወባ ወባ አንቺ ቢጫ ወባ አንቺ ወባ ሌባ ክንፍ ያለሽ ገብጋባ ሰለብላባ ዳሁን የጨረስሽ ለሀብታም ያጎበደሽ እስቲ ወንዱም ወባ እንደው ልብ ካለ ከሀብታም ቤት ግባ፣ በተለይ በተለይ ወደ አዲስ አበባ ውሃ መቆጣጠሪያ ስላለ አዲስ አበባ ሰውን ዞር ብላ አንት ሌባ ውሃ እንኳን ብታቆር ይቺ አዲስ አበባ መሸገርን ትደፍራለህ ወባ ዳህን የምትጨርስ አንተን ብሎ ወባ። ይህ ተደጋጋሚ ሀሳብ ስለሆነ በህዝብ ጭብጨባ ይቆማል። አቅራቢው በእድሜ የገፉ እንኳን ቢሆን ይህ ግጥም በቢጫ ወባ ከመነደፍ አይተናነስምና እንደምንም ይቆማል በፉጨት። ሌላው አንድ ወዳጄ ጉራጌ ዞን ተከሰተ ብሎ ያጫወተኝን ነው ከዚህ ቀጥሎ ማወጋችሁ። ሰውየው ታዋቂ ገጣሚ ናቸው። በወረዳቸው ውስጥ የአገሩ ባለ ሀብቶች ድልድይና ትምህርት ቤት ይሰራሉ፣ ለማስመረቅም ዝግጅት ያደርጋሉ። እኚህ የተቀደሱ ሰው ይህንን የተቀደሰ ተግባር ለሰሩ ሰዎች ማሞካሻ ግጥም ጽፌያለሁ ብለው ተፈቅዶላቸው መድረክ ተሰጣቸው። አፋቸው ይጣፍጣል። እንደመሆኔ መጠን ራፖርት ጸሐፊ ጎይታን በከር ያገው ወዳጃችን ሻፊ ራፖርት ጸሐፊ እንደመሆኔ መጠን ባለው ላይ ይጨምርለት ጎይታ ለነጅሙዲን አሉ። ጎይታ ጌታ ፈጣሪ ማለት ነው በጉራጌኛ። ሶስተኛው የሚያደንቁት ሰው ስሙ ተገኝ ነበርና ተጨንቀው ተጠበው በስሙ መግጠም ሳያቀታቸው አልቀረም። ይሁንና ሁለቱም ባለሀብቶች አስደስተው ይህንን ማስደሰት ስለነበረባቸው መሀላችን የሚገኘው ይህ ደግ ሰው ተገኝ ትምህርት ቤት መንገድ ያሰራው ይህ ሀብታም ተገኝ ነገም ውሃና መብራት አስገብቶ ያስብለናል። ይህንን ስናይ ግጥም የእውነት ከውስጥ ካልመጣና ልውጣ ልውጣ ካላለ ባይወጣ ያሰኛል። ይሁንና እንዳለንበት ቦታና ጊዜ እንደሰትበታለን። አንድ ወዳጄ ለወዳጁ ሲገጥምለት የሰማሁትን ደግሞ ግጥም እንካችሁ። ቦታው ወደ ደቡብ ኢትዮጵያ ክልል ነው። የተለያዩ ግጥሞች ቀርበው አዳራሹ ህዝቡ ሞልቷል። በመጨረሻም አንድ ሰው በናፍቆት ተጠብቆ ወጣ። ታታሪዋ ንብ ህንጥዝ ከእንስሳ ሁሉ ሲራ በለጠ ንብ ብለው ጠሯት አይኗ ሲላ ቤት የግጥሙ ደራሲ እኔ ራሴ
ሁለተኛ ግጥሜና ከብዙ ተወዳዳሪዎች መሃል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝና ወደ 200000 ብር ገደማ ያስቀኛልኝን ግጥም እንደምከተለው አቀርባለሁ አለና እንደዚህ አነበበው። እዛ ማዶ ጋራ ይኖራል ሲዳሞ በፊት ይሮጥ ነበር በላይነት ደንሳሙ። አመሰግናለሁ።